ታሪካችን የሚጀምረው የሰው ነፍሳት ከአካላቸው ውጪ በእንስሳት መልክ የሚኖሩ ዲሞን በሚባሉት አስማታዊ ያለም ውስጥ ነው የልጆቹ ዲሞኖች መልክ ሊለውጡ የሚችሉ ይመስላል ነገር ግን አዋቂዎቹ ይህንን አይችሉም በመቀጠልም ጌታ አስርኢል በመባል የሚታወቅ ሰው ከነጭ ነበር ጋር ሲራመድ እናየዋለን እሱም ስቴል ማርያ ተብሎ የሚጠራው የእሱ ዲሞን ነው ብዙ የተለያዩ ዓለሞች እንዳሉ እንዲሁም ደግሞ በብናኝ የተገናኙ እንደሆኑም ተነግሮናል ከዚያም የልጆች ቡድን በአንድ ጅረት አጠገብ ይጫወታሉ ሌላ ቤላኳ የምትባለዋ ልጅ የጭቃ ኳስ እየሰራች እያለ ፓል የተባለቿ ዴሞን ደግሞ በትከሿ ላይ ተቀምጣለች ቢሊ የሚባል ልጅ ደግሞ ሮጀር የሚባል ልጅ እያሳደደ ነበር ሌላ ሮጀር ከሌሎቹ ልጆች ጋር በከተማ ውስጥ በቅርብ ርቀት እየሮጡ ነው ከኮሌጅ ደጃፍ ውጭ ቆማም ለሌሎቹ ልጆች በሮቹ የተረገሙ ስለሆኑ መግባት እንደማይችሉ ትናገራለች ከዚያም አሁን ላይ ሊራና ፓን ወደ አንድ ትልቅ አዳራሽ ሲገቡ እናያለን ማስተርና ፍራ ፓቬል በመባል የሚታወቁት ሁለት ሰዎችም እየመጡ ነው ስለዚህም ምን እየተፈጠረ እንዳለ ለማየት ለመቻል በፍጥነት በትንሽ ቁም ሳጥን ውስጥ ይደበቃሉ ማስተሩ አዳራሹን ለቆ ሲወጣም ሊራ ፓቬል የተወሰነ ዱቄት ወደ ካራፌ ወይን ሲያስገባየችው ከዚያም እሱም ግን አዳራሹን ለቅ ይወጣል ሊራና ፓን ከመሄዳቸው በፊትም ስቴል አስራኤል አንተ ከተባለ ሰው ጋር ወደ አዳራሹ ገቡ አንተ ሲወጣ ማአስራኤል ከካራፊው አንድ ብርጭቆ ይንቀዳ ነገር ግን ከመጠጣቱ በፊት ሊራ ለማስቆም በጊዜ ከቁምሳጥኑ ትወጣለች። ተወጣለች አጎቷ ለሆነው አስራኤልም ከማግስተሪየም የመጣ አንድ ሰው በካራፌ ውስጥ ዱቄት ሲያረግ እንዳየችው ነገረችው ሌሎች ሰዎች ግን በቦታው የመጡ ስለሆነ ሊራን በፍጥነት ወደ ቁም ሳጥኑ እንድትመለስ ይነግራታል ሰዎቹ ከተቀመጡ በኋላ አስራኤል በፕሮጀክተር የአንድ ሰውንና የእሱን ዲሞን ምስል በግርግዳው ላይ እያሳያቸው ነው የበረዶ ድቦሽ መንግስት በሆነው በስፋልባርድ ከሚገኘው መግነጢሳዊ ሰማናዊ መሶሶ እንደመጣም ይነግራቸዋል እሱ በርግጥም ብናኙ ከሰማይ የሚወርድና በዲሞኑ በኩል ወደ ሰው አካል ውስጥ እንደሚገባም ያብራራላቸዋል ሰዎች ለይወት ከማይችሉት ከማይታይ የሌላ ዓለም እንደመጣም አክሎ ነገራቸው ነገር ግን ፍሪ ፓቨል የተባለው ከማጅስተሪየም የመጣው ሰው አስራኤልን አይወደውም እንዲሁም አስራኤልም እንደማይወደው በጣም ግልጽ ነው አስራኤልም የኮሌጁን ቦርድ አነጋግሮ በበቂ ገንዘብ ወደ ስፋ ባርድ በመሄድ ክስተቶቹን ለመመርመር እንዳሰበ ነገራቸው ከዚያም በህንፃ ውጭ አስራኤል በቁም ሳጥን ውስጥ ስለተደበቀች ሊራን እየወቀሳት ነው እሷም ግን ህይወቱን እንዳዳነችለት አስታወሰችው እንዲሁም ስለ ብናይ በመጥቀስ ንግግር ስትጀምር እሱ ግን ስለ ጉዳዩ እንዳትናገር ይነግራታል አሁን ላይ ሊራና ሮጀር በኮሌጁ ጣሪያ ላይ እየተራመዱ ስለ ጎብለርስ እያወሩ ነው ይህ ፍጥረትም ግን ሰዎች ለህፃናት መጥፋት ምክንያት ሊሆን ይችላል ብለው ያስባሉ በመቀጠልም ወይዘሮ ሎንስዴ የምትባል ሴት በመስኮት ሆና ወደ ውስጥ እንድትገባ ሊራን ጠራቻት ከዚያም በትልቅ አዳራሽ ውስጥ በአስተማሪዎችና በተማሪዎች የተሞላ አዳራሽ እናያለን በመቀጠልም ወይዘሮ ኩለር የተባለ ሴት ወደ ውስጥ ገብታ ለሌራ የበረዶ ድቦቹን ንጉሥ ራግናረን እንዳገኘችው ነገረቻት ከጠረጴዛው ስር ደግሞ የወይዘሮ ኩለር ዴሞን ቄጻጉር ያለው ጦጣ ፓነን ይዞት ነበር እንዲሁም ወይዘሮ ኩለርም ለሊራ ወደ ሰሜን ስትመለስ ረዳት እንድትሆን እንደምትፈልግ ነገረቻት ከዚያም ሊራ ለተወሰነ ጊዜ መበደር ትችል እንደሆነም ማስተሩን ጠየቀችው ከውጭ ደግሞ በጠባብ መንገድ ላይ ቢሊልና ሮጀር እየተራመዱ እያወሩ ነው የቢሊ ዴሞን ራተር ወደ ግርግዳው ላይ ቢወጣም በጦጣው ግን ተይዟል ከዚያም አሁን ላይ የማጅስቴሪያል ኢሚሴሪ በመባል የሚታወቁት ሶስቱ ሰዎች አንደኛና ሁለተኛው የከፍተኛው ምክር ቤት አባላትም በጨለማው ክፍል ውስጥ ተቀምጠው በአስራኤል ላይ ሲያሴሩ እናያለን በማግስቱ ማስተሩ ወደ ሊራ ክፍል ገብቶ ወርቃማ ኮምፓስ ይሰጣታል ከዚያም ለማንም እንዳትናገርና ከሁሉም በላይ ደግሞ ለወይዘሮ ኩለር እንዳላት እንዳትናገር አስጠነቀቃት ውጭ ላይ ወይዘሮ ኩለር በአየር መርከቧ ከከተማው ለመውጣት ተዘጋጅታለች እናም ሊራ ደግሞ ሮጀርን ለመሰናበት ፈልጋለች ነገር ግን የትም ልታገኙ አልቻለችም ከተማ እንደደረሱም እንግዳ በሆነ ተሽከርካሪ ወደ ሚልስ ኩለር ቤት ይጓዛሉ ሊራን በክፍል ውስጥ ብቿን ስትሆን እሷና ፓን ወርቃማውን ኮምፓስ ይመለከታሉ ነገር ግን ሊራ እንዴት እንደሚሰራ ምንም አልተረዳችም አንድ ቀን ምሽት ወደ ቤት ከተመለሱ በኋላ ስለ ሊራ የተከሻ ቦርሳ ይጨቃጨቃሉ ወይዘሮ ኩለርም እቤት ውስጥ መልበስ እንደማትችል ነግራት ከዚያም ሊራን ወደ ክፍሉ አላከቻት ሊራ በዚህ በጣም ተናዳለች ከዚያም የሚሲስ ኮልተርም ቢሮ ለማይተወሰና ወደ ውስጥ ስትገባ የልጆች ዝርዝር የሚመስሉ አንዳንድ ወረቀቶችን አገኘች እናም ወይዘሮ ኩለር ከጎብሊስ ጋር ግንኙነት ሊኖራት እንደሚችልም በውስጡ አጠርጥራለች ወደ ክፍሏ ከመመለሷ በፊትም ግን ወይዘሮ ኩለር ፎቅ ላይ ታገኛታለች እናም ፓን ጦጣው እዛ እንደሌለ ግን ተገንዝቧል ሊራም ከዛ ወደ ክፍሏ ሮጣ ስትሄድ ጦጣው ኮምፓሱን እየተመለከተ ለማግኘት ቻለች ወዲያውኑም ፓን ወደ ንስር ተቀይሮ ወደ ታች ወረደና ኮምፓሱን ከጦጣው ላይ ነጥቆ በመስኮት በረረ ከዚያም እሱን እንድትከተልም ወደ ሊራ ተጠራ በጨለመ መንገድ ላይም መሮጥ ይጀምራሉ ሊራ በአንድ ትልቅ መጋዘን ውስጥ ስትሄድም ሶስቱ ሰዎች ወደ እሷ ይጠጋሉ እሷም ግን በበሩ በኩል ወደ ሌላ አካባቢ ገብታ መረብ ግን በለዋ ላይ ወረደባት ሰዎቹ ይዘዋታል ነገር ግን የቢል እናት በሆነችው በማኮስታ የሚመራ በጅብታውያን ቡድን ልትድንቻለች ሊራንም የጂብታውያን ንጉሥ ጌታ ወደ ትልቅ መርከብ በጀልባ ወሰዷት እዛም ፋልደር ኮራም የሚባል ሌላ ሰውም ተዋውቃለች ጌታ ፋመም ግን ያልነገረቻቸው ነገር ካለ እሷን ይጠይቋታል እሷም ግን ወርቃማውን ኮምፓስ ታሳያቸዋለች እናም ፋልደር ኮራምም እንዴት ጥቅም ላይ እንደሚውል ገለጻ መስጠት ጀመረ ነገር ግን ሊጠቀምበት ምንም አልቻለም ሊራ መሞከር እንደምትችል ተናገረች ከዚያም ሶስቱን እጆቹንም በኮምፓሱ ላይ አዘጋጅታ ትኩረቷን ሰበሰበች ከዚያም ግን የጠፉ ህፃናት የት እንደሚወሰዱ የሚያሳይ አንዳንድ ምስሎችን ተመለከተች በመቀጠልም በአንድ ተቋም ውስጥ ብዙ ልጆች በአንድ ክፍል ውስጥ ይታያሉ ተቋሙ በቂ ጥንቃቄ የሚደረግለት ነው ቢሊና ሮጀር ጎን ለጎን ተቀምጠዋል እንዲሁም አንዲት ሴት ቢሊ ለእናቱ ደብዳቤ እንዲጽፍላትም እየጠየቀችው ነው ነገር ግን ቢሊ የሚናገሩትን ውሸቶች መጻፍ አይፈልግም ከዚያም አሁን ላይ ፒቬልና ወይዘሮ ኩለር በማጅስተሪያም ግቢ ውስጥ ሲራመዱ እንመለከታለን እናም ሊራም ወርቃማው ኮምፓስ እንዳላት ለፓቬል እየነገረችው ነው ነገር ግን ሊራ እንዴት መጠቀም እንዳለባት እንደማታወቅ በጣም እርግጠኛ ነች እናም አንድ ረዳት የሚበርና ሊራን የሚያገኙ ሁለት ብረታማ ድሮን የሚመስሉ ነፍሳት ያሉት ሳጥን ለወይዘሮ ኩለር አመጣላት እሷም ግን ወዲያውኑ ላከቻቸው ይበ እንዲህ እንዳለ በሩቅ ሰሜናዊ ክፍል አስራኤል በበረዶ በተሸፈነው ተራሮች መካከል በበረዶ ውስጥ እየተራመደ ነው በድንገት ግን ሳሞይድ በሚባሉ የአካባቢው ተወላጆች ጥቃት ደረሰበት እሱና ስቴሜን ለማምለጥ ቢሞክሩም በመጨረሻ ግን ተይዘው ተወስደዋል እናም የሁሉም ሰዎች ዲሞኖች ደግሞ ተኩሎች ናቸው ወደ መርከቧ ስንመለስ ሊራ ወርቃማውን ኮምፓስ እያየች በመርከቡ ላይ ነበረች በድንገት ግን ሁለቱ ሰው አልባ ነፍሳት በቃሉ ከመካከላቸው አንዱም ግን ፓንን ሲያጠቃ ሊራ ኮምፓሱን ጣለችው አንደኛው ነፍሳት መሰል ድሮን ኮምፓሱን ለማንሳት ሲሞክር ሌላኛው ደግሞ ሊራን ያጠቃል እሷ ግን አንደኛውን ሸውዳው በብትር መታው እሱም ወዲያውኑ በረረ ፋርደር ኮራም ደግሞ የቀረውን አንደኛውን በብርጭቆ ውስጥ ሊይዘው ቻለ እንዲሁም ጌታ ፋም ደግሞ ለህፃን ሌቦች ለሆኑት ለጎብለሮች ፍትህ ለመስጠት ምሎላቸዋል ጊዜው ምሽት ነውና ሊራና ፓን በመርከብ ላይ እየወሩ ሲሆን በድንገት ግን አንድ ሴት ብቃለች ስሟም ሴራፊካ ፔካላ ትባላለች እንዲሁም ኃይለኛ ናት። ካይሳ የምትባለዋ ዴመናዋ ግን አሁን ከእሷ ጋር የለችም እሷም ለሊራ ልጆቹ ወደ ቦልቫን ጋር እንደተወሰዱና በታርታር ቡድን በተኩላ ዲሞኖች እንደሚጠበቅም ነገረቻት በኖርዌ የባህር ዳርቻ ትሮሌሴንስ በሚባል ከተማም እርዳታ እንደምታገኝም አከላ ነገረቻት ከዛም ሴራፊና ወዲያውኑ በራ ትሄዳለች በማግስቱ መርከቧ ትሮሌሰ እናም ሊራም ከሊስ ኮርቢርና ከሄስተር ከሚባሉ የእሱ ዴሞን ጋር ተገናኘች ስኮርስቢ ኤሬናውልት ነው እሱም የታጠቀ ድብ የሆኖ ሎሬክ የተባለ ጓደኛውን ለመርዳት እዚያ እንዳለ ለሊራ ነግሯታል ስኮርስቢም ሎሬክ በፍላጎቷ ላይ ለመርዳት ጥሩ ሐሳብ እንደሚሆንም ነግሯታል እናም እሷም ሎሬክን ለማግኘት ወዲያውኑ ሄደች ሊራና ኮራም ሎሬክን ከጃርነስ ባር ጀርባ ሲሰሩ ያገኙታል እናም ሎሬክም ሥራ ይሰጠዋል ነገር ግን ለከተማው ነዋሪዎች እየሰራ እንደሆነ ነግሯቸዋል ሊራም ግን ወዲያውኑ በዊስኪ እየተከፈለው እንደሆነ ተገነዘበች እናም ሊራ በሎሬክ በጣም ቅረ ተሰኘች ነገር ግን የከተማው ሰዎች እስኪተኛ ድረስ ያሰሩት እንደነበረ ነገራት እናም ጋሾን ስለወሰዱበት የበረዶ ድብ ደግሞ ያለ ትጥቅ መዋጋት ወይንም ጦርነት መሄድ በጭራሽ አይችልም እናም ከሌላ ድብ ጋር በመዋጋቱና በመሸነፉ ምክንያትም ከስፋ ባርድ እንደተሰደድ ያስረዳታል ልክ ሌዱ ሲልም ግን ሊራ ኮምፓሷን ትመለከትና በሎሪክ ላይ ምን እንደተፈጠረ ተመለከተች ልዑል እንደነበረ አሁን ግን ሁሉንም ነገር እንዳጣም ተገነዘበች ትልቁ የት እንደሚቀመጥ ነገረችውና ስሟን ጠየቃት ከዛም ዘመቿን እንደሚቀላቀልም ይነግራታል ከዚያም በጥርፊያ ትልቁን ከትሮሌጀንድ ቢሮ ለማምጣት ሊራና ፓን እየተከተሉት ሊሄዱ ቻሉ ከቢሮ ውጭ ግን የታጠቁ ወታደሮች ወደ ቢሮ በር ላይ ጠመንጃቸውን እየጠቆሙ ሎሬክ እስኪመጣ እየጠበቁ ይገኛሉ በድንገት ግን ሎሬክ ጋሸውን ለብሶ ከበሩ አጠገብ ያለውን ግርግዳ ሰብሮ በሁሉም ላይ እያጉረመረመ መጣ የወታደሮቹ ካፒቴን እንዲተኩሱ ትእዛዝ ከመስጠቱ በፊትም ስኮርቤ ሽጉጡን በጭንቅላቱ ላይ ደቁኖበት ጥሩ ሐሳብ እንዳልሆነ ነገረው ከዚያም ግን ካፒቴኑ ሽጉጡን ይጥላል ከሊራ ከስኮርቢ እንዲሁም ከሎሪክ ጋር ያሉት ጅብቲያኖች በሰሜን በኩል በተጓዙበት ጫካ ውስጥ ደግሞ እየተጓዙ ነው ወደ ሳሙኤድ አገሮች ደርሰውም ምሽቱን ለማሳለፍና ለማደር እዘው ያርፋሉ። በድንኳን ውስጥ ሌራ ኮምፓሷን እየተመለከተች እያለም ታዲያ በሚቀጥለው ሸለቆ ውስጥ አንድ ትንሽ ጎጆ እንዳላየች ማንም ሰው መሄዳቸውን ከማውቁ በፊትም ሎሬክን ወደ ጎጆ ውስዳት እንደሆነ ለመጠየቅ ከድንኳኑ ትወጣለች በመንገድ ላይም ግን በመቶዎች የሚቆጠሩ ጠንቀዎች ወደ ላይ ሲበሩ ይመለከታሉ እናም ካቢኑ ጋር ሲደርሱም ግን ሊራ ብቻዋን ትገባለች ቢሊን ከሽፋን ስር ተደብቆ አገኘችው በጣም ፈርቶም ነበር እንዲሁም የእሱ ዴሞንም ከእሱ ተወስዷል ሊራ ዴሞን ሲወገድ መጠላለፍ እንደሆነም ለፓን ነገረችው እናም ሊራም ወደ ካምፓቸው ለመመለስ በሎሬክ ጀርባ ላይ ቢሊን ይዛ ተመለሰች ማኮስታ ልጇን እንደገና በማየቷ በጣም ደስተኛ ናት በድንገት ግን በሳይሞድ ሰዎች ጥቃት ይደርስባቸዋል ጅብታውያን ስኮርቤ እንዲሁም ሎሬክ እየተዋጓቸው ነው እንደ ምንም ግን ሊራ በአንዳንድ የሳይሞድ ሰዎች ተይዛ ልትወሰድቻለች። ከዚያም እሷን ግን ወደ ስፋ ባርድ ይወስዷታል ይበንዲ እንዳለ ስኮርቢና ሎሬክ ግን ሊራን ለማዳን ወደ ስፋ ባርድ እየበረሩ ነው ሊራም ለነጉሡ ራግናር ቀርባ እሷ የሎሬክ ዴሞን እንደሆነች ለራግናር ነገረችው እንዲሁም እሷ የእሱ ዴመን እንድትሆን ከፈለገም ሎሬክ ብቻውን መታገል እንዳለበትም አስረዳችው አሁን ሎሬክ ወደ ስፋባርድ ሲቃረብ አይተናል እናም ራግናር ከሎሬክ ጋር ለመዋጋት ሲዘጋጅና ሊራም ሲመጣ እያየችው ነው እናም ሊራም ወደ ሎሬክ ሄዳ ለራግናር የነገረችውን ነገረችው ሎሬክ ራግናርን ለመዋጋት ሌላ ድር በማግኘቱ ግን እጅግ ደስተኛ ነው ሁለቱ ድቦች በኃይል ይዋጋሉ እናም ሎሬክ የሚሸነፍም ግን ይመስላል ነገር ግን ሊራን ተመልክቶ እንደገና ይበልጥ ተጠናክሮ ተመልሶ ራግናርን ለማሸነፍ ቻለ ሎሬክ አሁን ላይ የበረዶ ድቦች ንጉሥ ነው ራግናርም ለሊራ አሁን ወደ ቦልቫን ጋር እንደሚወስዳት ነገራት በመቀጠልም ወደ በረዶ ድልድይ ይደርሳሉ ነገር ግን በጣም ጠንካራ ስላልሆነ ሎሪ ኳላ እየጠበቀ እያለ ሌራ ግን በራሷ ታቋርጣለች ድልድዩ መደርመስ ቢጀምርም እሷ ግን እንደምንም ሮጣ አቋርጣለች ሎሬክም እንድትጠብቁ ይነግራታል እሱ ስኮርቤን እንዲሁም ጁብቲያውያንን ሊያገኝ ነው ሊራ ግን ይህንን አትቀበለውም ነበር እናም ቦልቫንጋርንም በርቀት ማየት ቻለች ሊራ ስትቀረብ በሩ ተከፍቶ አንድ ሰው ወደ ውስጥ ከገባሽ ደህና እንደምትሆን ይነግራታል እሷም ግን የውሸት ስም ነግረው ትገባለች እሱም ሁሉም ልጆች ወደሚበሉበት ትልቅ የመመገቢያ ክፍልም ይወስዳታል እሷም ሮጀርን አግኝታው ልጆቹን የማዳን እቅድ እንዳላትም ነገረችው ብቿን የምትሆንበት ጸጥ ያለ ክፍልም ያሳያታል የወይዘሮ ኩለር የአየር መርከብ ደርሶም ግን እሷና አንዳንድ ሰራተኞች ሊራ ከጠረጴዞ ስር ወደ ተደበቀችበት ክፍል እየሰማቻቸው ገቡ ወይዘሮ ኩለር ሎርድ አስራኤል ያገኛቸውን ሰዎች ጉቦ መስጠቱን እናም ደግሞ በሩቅ ሰሜን ላይ ላብራቶሪ እንዳዘጋጅ አውቃለች ነገር ግን ወታደሮቹ ልይዙት እየሄዱ እንደሆነ እየወራችላቸው ነው ከዚያም ወዲያውኑ ክፍሉን ለቀ ወጣች ነገር ግን አንዳንድ ሰራተኞች ሊራን አግኝተው ይዟታል ወደ መለማመጃ ክፍል ወስደዋተም በክፍል ውስጥ ያስቀምጧታል መሳሪያው ስራውን ጀምሯል ነገር ግን የአሰራር ሂደቱ ከመጠናቀቁ በፊት ወይዘሮ ኩለር በፍጥነት ወደ ውስጥ ገብታ ማሽኑን አስቆመችው ከዚያም ሊራ በአጠገቧ ከፓንገር በአልጋ ላይ ስትነቃ እንመለከታለን ወይዘሮ ኩለርና ሊራ ደህና መሆኗን በማግኘቷ እፎይታ እናም ሊራ ሚርስ ኮርተርን ትፈልጋለች ነገር ግን እሷ ለሊራ አንድ ታሪክ ትነግራት ጀመር እናም ሊራ በድንገትም ወይዘሮ ኩለር እናቷና ጌታ አስራኤል ደግሞ በእርግጥ አባቷ እንደሆኑ ተገነዘበች ወይዘሮ ኩለርም ኮምፓሱን እንድትሰጣት ሊራን ጠየቀቻት ነገር ግን ሊራ በውስጡ የድሮን ነፍሳት ያለውን የቀድሞን ቆርቆሮ ሰጠቻት ቆርቆሮም ሲከፈት ታዲያ ነፍሳቱ ወደ ኩለር ላይ በሮ እሷም ወለሉ ላይ ትወድቃለች ሊራ በፍጥነት ከክፍሉ አመለጠች እሷም የቀድሞ መሳሪያ ያለበትን ክፍሉን አግኝታ ክፍሉን አወደመችው አሁን የፊት በሮች ተከፍተዋል እናም ሁሉም ልጆችም ከሊራ ጋር ወደ ውጭ እየሮጡ ነው ነገር ግን የታርታር ክፍለ ጦር ከነ ተኩላ ዴሞኖቻቸው ሊያስቆማቸው እዚያው ተገኝተዋል ካፕቴኑ ተክሎ ሊራን እንዲያጠቃ እንዳዘዘው ሎሪክ ዘሎ ተኩሎን ይመተዋል ልጆቹ ከኋላቸው ከታርታር ወታደሮች ጋር ለማምለጥ ይሞክራሉ ካፕቴኑ ታዲያ ሊራን በሴፉ ሊመታት ሲል ሴራፊና ከፊት ለፊቱ ተከስታ እሱን ገደለችው ሁሉም ጠንቆዎች ሊራና ልጆቹን ለመርዳት መጠዋል። እናም ከባድ ጦርነት ተጀመረ ወታደሮቹ ሎሬክን ለማሰር ጠንቆዎቹን ተጠቀሙ አሁን ላይም ታዲያ ጅብታውያን ጦርነቱን ለመቀላቀል መጡ ስኮርስቢም መጦ ሎሬክን የያዙትን ወታደሮች ላይ መተኮስ ጀመረ የተወሰኑትን ገመዶች ተኩሶ ሎሬክ ለእስራ ተመለጠ ጦርነቱ ሲያበቃም ታዲያ ሎሬኩም ቆሞ በኃይል ጮኸ እናም ብዙ ልጆቹም ከቤተሰባቸው ጋር ለመቀላቀል ቻሉ ጌታፋ ለሊራ የአድናቆት እይታ ይሰጣታል ሮጀርም ሊራን ተቀላቅሎ አባቷ ጌታ እስራኤልን ለማዳን በስኮርቢ ኤርሺፕ ላይ ከሎሪክና ከሴራፊና ጋር አቀኑ በሌሊት በሰማይ ላይ ሲበሩም ታዲያ ሊራ ለወደፊቱ ጥቂት ነገሮችን እንደሚያስተካክሉ ለሮጀር ነገረችው ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ መልካም ቆይታ